በፕላንቶች ውስጥ የሚካሄደው ፎቶሲንተሲስ ሂደት ካርቦን ዳይኦክሳይድ ጋዝ ወይም CO2 ከዋተር ሞለኪውል ወይም H2O እና ብርሃን ወይም ላይት ጋር በመሆን ግሉኮስ የተባለውን ሹገር ሞለኪውል እና ኦክሲጅን ጋዝን ያመርታሉ። ታዲያ የፎቶሲንተሲስ ሂደትን ሊያፈጥኑ፣ ሊያጓትቱ ወይንም ሊያቋርጡ የሚችሉ ክስተቶች የሚኖር ይመስላችኋል? እስቲ ይሄን ጥያቄ ለመመለስ ሂለሪ አሽሮፍ የምትሰራውን ኤክስፔሪመንት እንመልከት። የምትተነፍሱት አየር ውስጥ ያለውን ኦክሲጅን ከየት ነው የመጣው ብላችሁ አስባችሁ ታውቃላችሁ? በዚህ ቪዲዮ ላይ በፎቶሲንተሲስ ሂደት አማካይነት በቅጠል የሚመረተውን ኦክሲጅን ማየትና መለካት እንድትችሉ አድርጋለሁ። የሚያስፈልጉት ቁሳቁስ የሚከተሉት ናቸው። ስፒኒች ወይም ጎመን፣ ቤኪንግ ሶዳ ወይም ሶዲየም ባይካርቦኔት፣ ግራም መለኪያ ሚዛን፣ ውሃ፣ ፈሳሽ ሳሙና፣ ጠርሙስ፣ ስትሮ ወይም ወረቀት መብሻ፣ ሲሪንጅ ካለመርፌው፣ 250 ኤሚል ፕላስቲክ ኩባያ ወይም ቢከር፣ 100 ዋት ኃይል ያለው አምፖል መብራት፣ መቆሚያ ላይ የሚታሰር አይነት ቢሆን ይመረጣል፣ ሰዓት መቁጠሪያ ወይም ታይመር፣ ውጤታችሁ የምትመዘግቡበት እርሳስና ደብተር እና አሉሚኒየም ፎይል። አገጣጠም፣ መጀመሪያ ይህ ኤክስፔሪመንት የሚከናወንበትን በፈር ሶሉሽንን አዘጋጃለሁ። በፈር ሶሉሽኑ 0.1% ቤኪንግ ሶዳ ነው የሚሆነው። ይህም ዌይት ለቮሊዩም ነው። ማለትም 0.1 ግራም ካለኝ 100 ኤሜል ውሃ ነው የሚጠቀመው ማለት ነው። አሁን ግን 500 ኤሜል ሶሉሽን መስራት ስለፈለግኩኝ 0.5 ግራም ቤኪንግ ሶዳ መዝናለሁ እና ውሃ ውስጥ እንደዚህ ጨምራለሁ። ቤኪንግ ሶዳው በጣም እንዲሟሟ ስለሚፈለግ ከድኜ እንደዚህ ነቀንቀዋለሁ። በፈር ሶሉሽን ውስጥ ትንሽ የፈሳሽ ሳሙና ጠብ አደርግበታለሁ። በፈር ሶሉሽን ውስጥ ሳሙና መኖር ውሃ የማያስገባውን የቅጠል ሽፋን ውሃ እንዲያስገባ ያደርገዋል። ሳሙናው በባፈር ሶሉሽን በደንብ እንዲቀላቀል ቀስ ብዬ አነቃንቀዋለሁ፣ ምክንያቱም አረፋ እንዲፈጠር ስለማልፈልግ። በመቀጠል የቅጠል ቁራጮችን አዘጋጃለሁ። ኤክስፔሪመንቱ እስኪጀምር ድረስ ጎመን ቅጠሉን በአሉሚኒየም ፎይል ሸፍኜ አቆይቸዋለሁ። በጨለማ ውስጥ እንዲቆዩ ማድረግ ጠቃሚ ነው። የጎመን ብጣሾቹን እዚህ ስሪንጅ ውስጥ ለምንጨምረው መጀመሪያ የስሪንጁን መክፊያ አወጣዋለሁ። የስትሮን ጫፍ በመጠቀም ጎመኑን 10 ጊዜ እበሰዋለሁ። ቅጠሉ ከጠነከረባችሁ የወረቀት መብሻም መጠቀም ትችላላችሁ። እነዚህ የተበሱት የስፒኒች ዲስኮችን ወደ ሲሪንጅ ለመጨመር ቀስ ብዬ ነፍቼ አወጣዋለሁ። በሲሪንጅ ግድግዳው ላይ ያሉት ስፒኒች ዲስኮች ወደ ታች እንዲወርዱ እንደዚህ መታ መታ አረጋለሁ። ከዛ የስሪንጅ መክፊያው ይመለሳል። ቀስ ብዬ እስከ መጨረሻው ድረስ እገፋዋለሁ። ቅጠሉን ላለመጨፍለቅም እሞክራለሁ። የሰራሁትን በፈር ሶሉሽን እዚህ ኩባያ ውስጥ ቀስ ብዬ ምንም አረፋ ሳይፈጠር እቀደዋለሁ። ይህ ኩባያ ልሙጥ እና ብርሃን የሚያስገባ አይነት መሆን አለበት። ከዛ የተወሰነ ኤሜል በፈር ሶሉሽን በስሪንጄ ወደ ላይ ቀስ ብዬ ስበዋለሁ። እንደምታዩት የሊፍ ዲስኮች ወይም ቅጠል ዲስኮቹ በፈሳሹ ላይ የተንሳፈፉ ነው ያሉት። ይህም የሆነው በቅጠሎች ውስጥ አየር አለ። ታስታውስ ይሆናል፣ በስፖንጂ ሌየር ውስጥ ያሉት ሴሎች መካከል ብዙ አየር አለ። ይህም አየር እነዚህን ዲስኮች እንዲንሳፈፍ ያደርገዋል። እነዚህ የሊፍ ዲስኮች እንዲሰምጡ ነው የምፈልገው። ስለዚህ በቅጠሎች ውስጥ ያለውን አየር ማውጣት አለብኝ። ይህንንም ማድረግ የምችለው ይህ ስሪንጅ ውስጥ ቫኪዩም በመፍጠር ነው፣ ወይንም ሁሉንም አየር ጎትቼ በማውጣት ነው። እንደዚህ ማድረግ የምችለው መጀመሪያ አውራ ጣቴን ከላይ እንደዚህ ጫን ብዬ በደንብ ዘጋውና መጎተቻውን ቀስ ብዬ ወደ ውጪ ጎቷለሁ። ይሄን ሳደርግ ከቅጠሎቼ ውስጥ ጋዝ በብሎች ሲወጡ አያለው። ከዛ መጎተቻውን ለቋለው እና መታ መታ አደርጓለው። የቀረ አየር ካለ እንዲወጣ ይረዳል። ቅጠሎቹ ስላልሰመጡ ይሄንን ሂደት አንዴ ደግመዋለሁ። እንደ ቅድሙ ቀስ ብዬ ቫኪዩም ሰራለሁ፣ መጎተቻውን ወደ ኋላ እየጎተትኩ። ከዛ በኋላ መጎተቻውን እለቀዋለሁ።
እንደምታዩት አብዛኛው የሊፍ ዲስኮች ሰምጣዋል። በውስጣቸው የነበረውን አየር መጥቼ አውጥቻለሁ ማለት ነው። ስለዚህ በውስጣቸው አየር ስለሌለ አይንሳፈፉም፣ ወደ ታች ይሰምጣሉ። በመቀጠል እነዚህን ሊፍ ዲስኮችን ወደ በፈር ሶሉሽኑ እጨምራለሁ። ይህንንም ለማድረግ የሲሪንጅ መጎተቻውን በኩባያው ላይ አመጣና ቀስ ብዬ የጎተትኩ ሊፍ ዲስኮቹ ቀስ ብለው ፈሰው በፈር ውስጥ እንዲገቡ አደርጋለሁ። ለእነዚህ ሊፍ ዲስኮች በበፈሩ በኩል ካርቦን አበርክቼላቸዋለሁ በሶዲየም ባይካርቦኔት መልክ፣ ብርሃን ደግሞ በዚህ አምፖል አበርክተላቸዋለሁ። ማድረግና ማስተዋል፣ መብራት ካበራ በኋላ የሰዓት ቆጣሪውን እጀምራለሁ ቅጠሎች ለውጥ ካሳዩ ምን ያህል ጊዜ እንደፈጀባቸው ለማወቅ ስለፈለኩኝ። ምን ይታየኛል መስላችሁ? በየቅጠል ዲስኮቹ ጫፍና ዙሪያ ትናንሽ የጋዝ በብሎች እየተፈጠሩ ነው። እነዚህ ጋዝ በብሎች ኦክሲጅን ናቸው። ምክንያቱም ቅጠሉ ፎቶሲንተሲስ እያደረገ ስለሆነ ኦክሲጅን እየለቀቀ ነው። ቅጠሎቼ መቼ እንደሚንሳፈፉ ልብ እያልኩኝ ነው። የመጀመሪያው ቅጠል የተንሳፈፈችው ከ45 ሰከንድ በኋላ ነበር እና አሁን ከአንድ ደቂቃ ተኩል በኋላ 3 ዲስኮች እየተንሳፈፉ ይገኛሉ። በ5 ደቂቃ ውስጥ ሁሉም ዲስኮች እየተንሳፈፉ ነው። እናንተ ይህን ኤክስፔሪመንት ስትሰሩ የእናንተ ቅጠል አጠር ያለ ጊዜ ሊፈጅበት ይችላል ወይም ትንሽ ረዘም ያለ ጊዜ ሊፈጅበት ይችላል፣ እንደ ብርሃን አይነትና እንደ ቅጠሉ አይነት። አሁን ደግሞ ሌላ ተጨማሪ ኤክስፔሪመንት ልሰራ ነው። እነዚህን የሊፍ ዲስኮቼን በፎይል ልሸፍናቸው ነው። ፎይል ከሌላችሁ ጨለማ ካቢኔ ውስጥ ወይንም ጨለማ ክፍል ውስጥ ማስቀመጥ ትችላላችሁ። ለተወሰነ ደቂቃዎች ትቻቸው ሄዳለሁ። ከግማሽ ሰዓት በኋላ መጥቻለሁ። አሉሚኒየም ፎይሉን አሁን አነሳና ዲስኮቼን እንመልከት። ሁሉም ዲስኮች ሰምጠዋል። በጨለማ ውስጥ መንሳፈፍ አቆሙ። ለምንድን ነው ይሄ የተፈጠረው? በዚህ ኤክስፔሪመንት ውስጥ ለሊፍ ዲስካችን ፎቶሲንተሲስ ለማከናወን የሚያስፈልገውን ሁሉ አበርክተንለታል። ከውሃ ውስጥ በሶዲየም ባይካርቦኔት መልክ ካርቦን ያገኛል፣ ከአምፖል ብርሃን ያገኛል እና በቂ ውሃም አግኝቷል። እነዚህን 3 ነገር ተጠቅሞ ይህ የሊፍ ዲስክ ግሉኮስ የተባለውን ሹገር ሞለኪልን ያመርታል፣ እናም ባይ ፕሮዳክት የሆነውን ኦክሲጅን ጋዞችንም ያመርታል። በዚህ ኤክስፔሪመንት አማካኝነት የኦክሲጅን ምርት መጠንን ማስላት ይቻላል እና በተዘዋዋሪ ደግሞ የፎቶሲንተሲስ መጠንንም ማወቅ ይቻላል። ዲስኩ በፍጥነት በተንሳፈፈ ቁጥር ኦክሲጅን ጋዝ ቶሎ ቶሎ እየተመረተ ነው ማለት ነው እና ፎቶሲንተሲስም ቶሎ ቶሎ እየተከናወነ ነው ማለት ነው። ተክሎች የህይወት ሂደታቸውን ለማከናወን ኤነርጂ ያስፈልጋቸዋል። ይህን ኤነርጂ የሚያመርቱት እራሳቸው ያመረቱትን ግሉኮስ ከኦክሲጅን ጋር በመሆን የግሉኮስ ቦንድ ተሰብሮ ተክሉ መጠቀም የሚችለውን የኤነርጂ አይነት ወይንም ኤቲፒን ያመርታል። እናም ባይ ፕሮዳክት የሆኑት ውሃ እና ካርቦን ዳይኦክሳይድ ጋዝ ይመረታሉ። ይሄ ሂደት ሴሉላር ሬስፒሬሽን ይባላል። ታዲያ ተክሎች በፎቶሲንተሲስ የሚያመርቱትን ኦክሲጅን የተወሰነውን በሴሉላር ሬስፒሬሽን ጊዜ ይጠቀሙታል። እዚህ ጋር የምታዩት ኦክሲጅን በብል ትርፉ ኦክሲጅን ነው ማለት ይቻላል፣ ወይም ኔት ኦክሲጅኑ ነው። በፎቶሲንተሲስ የተመረተው ኦክሲጅን ሲቀነስ ሬስፓሬሽን ውስጥ የተጠቀመውን ኦክሲጅን። ኩባያውን በፎይል ስትሸፍኑ ቅጠሉ ብርሃን ማግኘት ያቆማል፣ ፎቶሲንተሲስ ሂደት ይቆማል። ማለትም ግሉኮስ እና ኦክሲጅን ጋዝ መመረት ያቆማል። ሬስፒሬሽን ሂደት ግን የቀጠለ ነው ያለው። ተክሉ በጨለማ ውስጥ ግሉኮስ እና ኦክሲጅንን እየተጠቀመ ነው ያለው። እናም ኦክሲጅኑ ሲያልቅ ቅጠሉ መስመጥ ይጀምራል ማለት ነው። ምክንያቱም የኦክሲጅን በብሉ ነበር ሲያንሳፍፈው የነበረው። መልሶ ኦክሲጅኑን ሲጠቀም ግን ኦክሲጅን በብሎቹ አይኖሩም። ስለዚህ ቅጠሉ አይንሳፍፍም፣ ቀስ እያለ መስመጥ ይጀምራል። በዚህ ኤክስፔሪመንት ውስጥ ተለዋዋጭ የሆኑትን ነገሮች ወይም ቬሪየብልስ በመቀያየር በፎቶሲንተሲስ መጠን ላይ የሚያሳድሩትን ተጽዕኖ ማጥናት ይቻላል። የቤኪንግ ሶዳ መጠን ከፍ ማድረግ ይቻላል ወይም ዝቅ ማድረግ ይቻላል። የብርሃን መጠኑንም ከፍ ማድረግ ይቻላል ወይም ዝቅ ማድረግ ይቻላል። ወይም የተለያዩ የብርሃን ቀለሞች መጠቀም ይቻላል እና የቅጠሎቹን የመንሳፈፍ መጠን በመመዝገብ የፎቶሲንተሲስ መጠን ላይ መድረስ ይቻላል።